كبر أتو أغنيو تشاغر يفدرشي مكر بيت أفاقوباية كبر أتو تيدروس مهرت يفدرال تقلاي فردويت بريزيدنت كبر دكتور مولاتو تشوما يكادمو يفدري بريزيدنت كبران منستروج يتكبراتشو يتوبيا بير بير سبوچنا هزبوچ كبران يكلل بريزيدنتوچ كبران يادس أبانا يدردا كتما أستاذر كانتباوش يتكبراتشو يسرايوت أزاج جنرالوش كفتنيا يسرايوت هلافي مكونوش باليليلا مارك تنيوشنا وتادروش كبر لج دانيل جوتي يتنتاويت توبيا جغنوش أربنيوش مابر بريزيدنت يتكبراتشو يهيمانوت أباتوش أباغداوش ياغر شماغليوش كبران بيتوبيا يوش اغارات امباسادروش وتادراوي اتاچيوش تاريك ياسركباچون اربنيوش تاريك تركابي وطاتوش يتكبراچو بقالو لماكبر يتغنياچو يا اديس ابابانا اكباوي نواريوش كبراننا كبرات بقدميا ادوا يملاو طقور حزبوش دل بميل مريكال ببزو سرا سرا ببزو هاجراوي سكيتوش تاجيبو لمي كبرو يمتو هاس منتنياو عمد تالاك او يادوا يدل بقال انكوان ادرس هاتشو ادرسن مالت فلقالو برجم جيزي ينسان تاريخوا كتلايو وراري هايلوش غار بركاتا تغادلوشن بماكايد አንሳባራቅ ይድል ላስመዘገበችው ኢትዮጵያ ከተጋድሎ ታሪኮቿ ውስጥ ታላቅ ስፍራ የሚሰጠው ድል ዘመናዊውን የፋሽስት ወራሪ ሰራዊት በአፍሪካ ምድር በማሸነፍ ደማቅ ታሪክ የተጻፈበት የአድዋ ድል ነው። ይህ ድል የትልቅነቱን ያህል ዋጋ ሳይሰጠው በየአመቱ ለትውስታ ብቻ እየተከበረ ቆይቶ በዚህ ትውልድ ግን እጅግ ያማረና ታሪኩን በተሟላ ሁኔታ የሚዘክር መታሰቢያ ተገንብቶለት እነሆ 128ኛውን የአድዋ ድል በዓል በልዩ ሁኔታና በተዋበ ድባብ ልናከብርበት ችለናልና እንኳን ደስ አላችሁ። ይህ ከ128 ዓመታት በኋላ ዛሬ ሀገሪቷን እየመራ ባለው አመራር ታቅዶ የተገነባው የአድዋ መታሰቢያ ታሪካችንን ሙሉ አድርጎ በርካታ ትኩረት ያልተሰጣቸውን የጦር መሪዎችና አርበኞች እንዲሁም የተለያዩ ብሔር ብሔረሰቦችን ተጋድሎ አካቶ እውቅና የሰጠ በመሆኑ ለኢትዮጵያ ጠቅላይ ሚኒስትር ለአዲስ አበባ ከተማ አስተዳደር ከንቲባና በስራው ለተሳተፉ ሁሉ በጀግናው መከላከያ ሰራዊትና በራሴም ስም ከፍተኛ ምስጋና አቀርባለሁ። በዚህ መታሰቢያ ውስጥ በሚገባ ተሰንዶ እንደቀረበው የአድዋ ድል መላው ኢትዮጵያውያን ያለ ልዩነት በአንድነት ተሰልፈው ገናና የነበረውንና ዘመናዊ ትጥቅና አደረጃጀት ይዞ ወረራ የፈጸመውን የፋሽስት ጦር በማሸነፍ መላውን ዓለም ያስደነቀ ድል ያስመዘገቡበት በመሆኑ የአንድነት ተምሳሌትነቱና ለዘከረና ትውልዱም ውርሱ ሊያደርገው የሚገባ ታላቅ እሴታችን ነው። በየዘመኑ የሚነሱ ታሪካዊ ጠላቶቻችን ይህንን እሴቶቻችንን ለመናድ በማሰብ ከፋፍሎ ሊያዳክሙን ደባ የሚሰነዝሩብን አንድነታችንንና ጥንካሬያችንን ያሸናፊነት መሰረታችን መሆኑን ስለሚረዱት ነው። እንደተለመደው ዛሬ የገዛ ዜጎቻችን በባንዳነት አሰልፈው በህዝባችን መካከል የጥላቻ ትርክት በመንዛት ሀገሪቱን ወደማያልቅ ትርምስ ለማስገባት ከመስራት በተጓዳኝ የሉዓላዊነታችንን የመጨረሻ ምሽግ የሆነውን የመከላከያ ሰራዊት ለመከፋፈልና ከኢትዮጵያዊነቱ ጽኑ መሰረት ለማውረድ ያልተቋረጠ የፕሮፓጋንዳና የስነ ልቦና ጦርነት የሚያካሂዱበት የአንድነታችን መሰረት ንደው ለአዳክሙን ካላቸው ፍላጎት መሆኑ ግልጽ ነው።
የተከበርከው የኢትዮጵያ ህዝብ ይህ የጣላቶቻችን ሴራ ያለውን አደጋ ተገንዝበ ለውርቀት ጉርጓድ እየማሱ ያሉትን ጣላቶች በመፋለግ ምሽግህን ማስከበር ይኖርብሃል። ጀግናው የመከላከያ ሰራዊት ያድዋን ጀግኖች ገድል ውርሱ አድርጎ ዛሬም በራሱ ዘመን በኢትዮጵያ ላይ ከየትኛው መቅጣጫ የሚመጣ ትንኮሳን ለመመከት ዝግጁ መሆኑን በዚህ ታሪካዊ የድል በዓል ላይ ዳግም ቃሉን እንደሚያድስ እየገለጸ የኢትዮጵያ ህዝብም ከአብራኪ የተገኘውንና የህልውና ዋልታና የመጨረሻ ምሽግ የሆነውን መከላከያ ሰራዊትንና የመከላከያን ተቋም እንደቀደመው ጊዜ ሁሉ ልትጠብቀውና ድጋፍን ልትቸረው እንደሚገባ ማሳሰብ እወዳለሁ። ክቡር አቶ አገኘው ተሻገር፣ የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ክቡራትና ክቡራን የበዓሉ ታዳሚዎች፣ የዘንድሮን የ128ኛውን የአድዋን ድል በዓል የምናከብረው የአድዋን ድል መታሰቢያንና ከአድዋ ድል የማይተናነሰውን ታላቁን የህዳሴ ግድባችንን ሰርተን ጨርሰን ለማስመረቅ በምንዘጋጅበት ዋዜማ ላይ ሆነን ነው። በሀገሪቱ የተለያዩ ክፍሎች ግጭቶችን እየጠመቁ ህዝባችን በሰላም ወጥቶ እንዳይገባና በልማት ስራ ላይ ተሰማርቶ ከድህነት እንዳይላቀቅ ለማድረግ አቅማቸው በፈቀደ መጠን አፍራሽ ተግባር እየፈጸሙ ያሉ ጸረ ልማትና ጸረ ሰላም ኃይሎች ቢኖሩም የሜጋ ፕሮጀክታችንን ግንባታ ማደናቀፍ ግን አልተቻላቸውም፣ ወደፊትም አይቻላቸውም። የዚህ ምክንያቱ ደግሞ መከላከያ ሰራዊታችንና የጸጥታ ኃይሎቻችን የሀገር እድገት እውን እንዳይሆንና የህዝቡ ሰላማዊ ህይወት እንዲበጠበጥ ለማድረግ ከታሪካዊ ባንዳዎች ተልከው የተቀበሉ የአገር ዜጋ ባንዳዎች የቃጡብንን ሰላማችንን የማደፍረስ ተግባር ማምከን በመቻላችን ነው። በአሁኑ ወቅት ለብዙ ሰዎች ጥያቄ የሚሆንባቸው ጉዳይ ሀገሪቱ በተለያዩ አካባቢዎች በሚነሱ ግጭቶች እየታመሰች እንዴት የተለያዩ ልማት ውጥኖችን ማሳካት ተቻለ የሚለው ነው። ይሄ የሆነው በሀገራችን የተንቀሳቀሱ ያሉ ነውጠኞች እየተሽለኮለኩ እንተገልታለን የሚሉትን ህዝብ ከመረበሽ ከመዝረፍና የሽብር ወንጀልን ከመፈጸም ባለፈ የሚመኙትን ሀገረ መንግስቱን የማፍረስና የታላላቅ የልማት እቅዶችን የማደናቀፍ እኩይ ተግባሮቻቸውን ማሳካት እንዳይችሉ ሰራዊታችንና የጸጥታ ኃይሎቻችን እለአስጨራሽ ተጋድሎ በማድረግ የጣላቶቻችንን ህልም ማምከን በመቻላቸው ነው። በ48 ሰዓት ወይም በጥቂት ቀናት ተዋክተን መከላከያን በመደምሰስ አዲስ አበባ እንገባለን ይሉ የነበሩ ህልመኞች አከርካሪ ተሰብሮ አዲስ አበባ በርካታ የልማት ውጥኖች እያበቡ ያሉባት ከተማ ሆና ቀጥላለች። ይህ የሆነው በሰራዊታችንና በጸጥታ ኃይሎቻችን ጠንካራ ተጋድሎ የጠላት ፍላጎት በመንከኑና ቅዠት ሆኖ በመቅረቱ ነው። ኢትዮጵያ ባሏት የተፈጥሮ ሀብት በስትራቴጂክ አቀማመጧና በታሪካዊ ስፍራዋ ምክንያት ምንጊዜም በክፉ የሚመለከቷት የውጭ ጠላቶች አሏት። እነዚህ የውጭ ጠላቶች ድንበር ጥሰው በመግባት የኢትዮጵያን ሰራዊት ፊት ለፊት ተዋግተው ለማሸነፍ እንደማይቻላቸው ያውቃሉ። በቀደሙት ጊዜያት በተለያዩ የታሪክ ወቅቶችና በተለያዩ ሀገሪቱ ጠረፎች ኢትዮጵያን ለማንበርከክ ባካሄዷቸው ጦርነቶች አሳፋሪ ሽንፈትን ተከናንበዋል። ኢትዮጵያውያን እነዚህን ውጊያዎች በድል አድራጊነት የተወጣናቸው በአንድነት በጀግንነትና በአገር ፍቅር ስሜት መዋጋት በመቻላችን መሆኑን ጠላቶቻችን ተገንዝበዋል። በመሆኑም ኢትዮጵያን ጦር አዝምቶ ውጊያ ከመቅጠም ይልቅ እርስ በርስ የሚያጋጨንን ትርክት በመፍጠር ከፋፍሎ ማዳካምንና ባንዳዎችን ቀጥረው የውክልና ጦርነት እንዲያካሂዱላቸው ማድረግን መርጠዋል። ይህንንም በአሁኑ ጊዜ አጠናቅረው በመቀጠል በፕሮፓጋንዳ ሊከፋፍሉንና ኢትዮጵያዊ እሴቶቻችንን አዳክመው
የሀገር ፍቅር ስሜታችንን ሊያደበዝዙ ከመስራታቸው በተጨማሪ የሀገር ፍቅር ስሜታቸውን የሀገር ፍቅር ስሜታቸው የኮሰመነውንና ህሊናቸውን ለጥቅም የሸጡ ኢትዮጵያውያን ዜጎችን ሀገራቸውን እንዲወጉ በመመልመል በገንዘብ በመደገፍ በትልቅ በመደገፍ እርስ በርሳችን እንድንዋጋ የማድረግ አቅጣጫ ተከትለዋል። በተለይ ካለፉት 5 አመታት ወዲህ እየተካሄደ ያለው ሀገራዊ እንቅስቃሴና የኢትዮጵያ የእድገት ጉዞ ኢትዮጵያን በቀጠናው ጎልታ እንድትወጣ ያደርጋታል በሚል ስጋት ውስጥ ግጭቶችን የማስፋፋትና የማባባስ ተግባራትን በከፍተኛ ደረጃ አሳድገው እየሰሩበት ይገኛሉ። ካለፉት 5 አመታት ወዲህ ነጻው ጪነን የህዝብ ጥያቄ ተሸክመናል እያሉ ወደ ውጊያ የገቡ ኃይሎች በተጨባጭ ያስፈጸሙ ያሉት የውጭ ጠላቶቻችንን ተልኮ መሆኑን የማይረዳ ኢትዮጵያዊ ካለ የሀገራችንና የቀጠናችን ተጨባጭ ሁኔታ ያልተገነዘበ መሆን አለበት። እነዚህ በትጥቅና በሚዲያ በሀገራችንን የሚበጠብጡትንና የገዛ ሀገራቸውንና ህዝባቸውን እየወጉ ያሉትን ታጣቂዎች የሚመሩ ፖለቲከኞችና የፕሮፓጋንዳ ኃይሎች ዋንኛ ጠላት አድርገው የሚፈርጁት የገዛ ሀገራቸውን መከላከያ ሰራዊትና የጸጥታ ኃይል ነው። እነዚህም እዚህም እሳት እየለኮሱ በስምሪት እንድንወጠርና የመከላከያ ሰራዊት ኃይሉ እንዲበታተን ተረባርበዋል። ውስጣዊ አቅሙን ለማዳከምም የተቀናባበረ ሴራ ወጥነው ተንቀሳቅሰዋል። በከበባ አጥቅተው ትጥቁን ዘርፈው ባዶ እጁን ለማስቀረትና ሀገሪቱ የውጭ ጠላት ቢመጣ ልትከላከል የምትችልበትን አቅም እንዳይኖራት መጠነ ሰፊ ጥቃት ከፍተውበታል። እነዚህ በህዝብ ስም የሚነግዱ ባንዳዎች እንታገልለታለን የሚሉትንም ህዝብ ያተረፉለት ነገር ቢኖር ሞት፣ ስደት፣ ረሃብና ችግርን ብቻ ነው። ከቦታ ቦታ ተንቀሳቅሶ ነግዶ እንዳያተርፍ፣ አርሶ እንዳይበላ፣ ልጆቹን እንዳያስተምር አድርገውታል። በአንጻሩም እነዚህ የህዝብ መከራዎች እንዲያበቁ ሰራዊታችንና የጸጥታ ኃይሎቻችን ብዙ ተጋድለው አድርጓል። በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጸረ ሰላም ኃይሎች ህዝቡን በማስገደድ በህዝብ ውስጥ የተደበቁ ስለሆነ ለህዝቡ ህይወትና ንብረት በመናደርገው ጥንቃቄ ጊዜ ቢወስድብንም በአሁኑ ጊዜ ዋና ኃይላቸው ተደምስሶ ካፈርኩ አይመልሰኝ በሚል ጣረሞት ውስጥ ያሉና ግባተ መሬታቸውንም በቅርቡ እንደሚሆን እናያለን። ዛሬም በዚህ በታላቁ ያደዋ የድል በዓል ላይ ለህዝባችን ደግመን ማረጋገጥ የምንፈልገው ጣላቶቻችንን በሚገባ መመከት የሚችል ጠንካራ የመከላካ ኃይል ያላችሁ መሆኑን ማሳወቅ እንወዳለን። የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ክቡራትና ክቡራን የባሉ ታዳሚዎች፣ ዛሬ የምናከብረው ታላቁ ያደዋ ድል በዓል የአፍሪካና የመላው ጥቁር ህዝቦች የድል በዓል መሆኑን ተደጋግሞ ተገልጿል። ኢትዮጵያ በዘመናዊ ትግ ተደራጅቶ ባህር ተሻግሮ የወረራችን የፋሽስታል የገጠመችው በፈተና ውስጥ ሆና ነበር። በወቅቱ ድርቅ በመከሰቱ ከብቶች ያለቁበትና ህዝቡም ለምግብ እጥረት የተደረገበት ወቅት ነበር። በሰሜን በኩል ያለው የቀይ ባህር ክፍል በቅኝ ገዢ ኃይሎች በመያዙ ሀገሪቷ ከውጭ የገዛቻቸውን መሳሪያዎች ለማስገባት ተቸግራ ነበር። ይሁንና በፈተና ውስጥ የሚጸናውና ሀገር በባዳም በተጠቃች ወቅት አንድነቱ የሚጎለብተው ቁጭቱና የወኔው ግለት የሚጨምረው እንዲሁም የሀገር ፍቅር ስሜቱ በእጅጉ የሚጠነክረው የኢትዮጵያ ህዝብ በዘር፣ በሃይማኖት፣ በአካባቢና ወዘተ ልዩነት ሳይከፋፈል በአንድነት ወደ ውጊያ ግንባር ዘመተ። ዘምቶም በወኔ በጀግነትና በጽናት ተዋግቶ ወራሪውን አሸንፎ አንጸባራቂ ድል አስመዘገበ። ድሉ አፍሪካን እንደ ቅርጫ ተከፋፍለው ቅኝ ገዢዎቻችንና የበላይነታቸውን ዘላለማዊ የማድረግ ውጤን የነበራቸውን ቅኝ ገዢዎችን ክፉኛ አስደነገጠ።
ቅኝ ገዢዎች ተጭኖ አቸው በትጥቅ ትግል ከጭቆና መላቀቅ ያቃታቸውና በጭቆና ሲማቅቁ ለነበሩ አፍሪካውያንና መላው ጥቁር ህዝቦች የድል ተስፋ ሰጣቸው። ለካስ ጥቁሮች ማሸነፍ ይችላሉ የሚል ንቃተ ህሊና ፈጠረላቸው። አርአያ ሆኖ አፍሪካውያን ወንድሞቻችንና መላውን ጥቁር ህዝቦች አነቃቃ። ለነጻነት ትግልም አነሳሳቸው። ለዚህ ነው ኢትዮጵያ አፍሪካውያንና ጥቁር ህዝቦች ለነጻነታቸው ላደረጉት ትግል ፋና ወጊ ነች የምንለው። ዛሬም ኢትዮጵያ ለአፍሪካ ህዝቦች አንድ መሆንና ለፓን አፍሪካኒዝም አላማ ስኬት የመሪነት ሚናዋን ትወጣለች። የኢትዮጵያ መከላከያ ሰራዊት በከፈለው መስዋዕትነትና ባደረገው ተጋድሎ ከራሱ አልፎ የጎረቤት ሀገራትን ሀገረ መንግስት አጽንቷል። ጎረቤትና ወንድም ለሆነው የሶማሊያ ህዝብና መንግስት ሰላም መከበር ስንል ያደረግነው ተጋድሎና የከፈልነው መስዋዕትነት ከኛ ይልቅ ራሱ የመላው የሶማሊያ ግዛቶች ህዝብ ይመሰክራል። ኢትዮጵያ በሰላም መንገድ እያደረገች ያለችው የባህር በር የማግኘት ትግል ሲሰምር ደግሞ ሰራዊቷ ለቀጠናውና አካባቢዋ ሰላም የሚጫወተው አውንታ ሚና ከፍ ያለ ይሆናል። የኢትዮጵያ መንግስትና ህዝብ የባህር በር ለማግኘት የሚያደርጓቸው ጥረቶች ጨምሮ የሀገሪቱን ብሔራዊ ጥቅም ለማስከበር የሚያካሂዱትን ጥረት ሰራዊታችን ይደግፋል። ለስኬታማነቱም የሚጠበቅበትን ሁሉ ለመወጣት ዝግጁ መሆኑን ያረጋግጣል። እስካሁንም ጠላቶቻችን አገራችንን የማፍረስና ከእድገት ጉዟችን የመክታት ሙከራ እያደረጉ እኛ በርካታ የልማት ውጥኖቻችንን አሳክተናል። ታላቁን የህዳሴ ግድብ ግንባታ ወደ መጨረሻ ምዕራፍ እንደርስ አስችሎናል። ታላላቅ የቱሪዝም መስህቦች ተገንብተዋል። በመዲናችን አዲስ አበባ አስደማሚውን የአድዋ መታሰቢያን ጨምሮ በርካታ ግንባታዎች ተካሂደዋል። በተለያዩ የሀገራችን ክልሎች በምግብ ሰብል ራሳችን እንድንችል የተሰሩ ስራዎች ስኬታማ ስራዎች እውን ሆነዋል። እኛ መንግስትን የምንደግፈው እንደዚህ አይነት ስራ ላይ ስለተሰማራና የመንግስት መቀያየር በምርጫ በስርዓት በህግ እንጂ ከዚህ ውጪ በዘለለ በሚከናወን ጋጠወጥ እንቅስቃሴ እንዳልሆነ ስለምናምን ነው። ይህ ሁሉ የሚያሳየው ጠላቶቻችን የሚመኙትን እንዳያሳኩ ተከላከለንና አቅም እንዳይኖራቸው አድርገን መንግስታችንና ህዝባችን የወጠኑትን የልማት እቅድ በስኬት እንዲከናወኑ ያስቻልን መሆኑን ነው። ይሄ በቀጣይም ተጠናክሮ ይቀጥላል። እኛ የመከላከያ ሰራዊት አመራሮችና መላ አባላት አስተማማኝ የልማት ኃይል የብሔራዊ ጥቅም ማስከበሪያ ጋሻና የሀገር መከታ መሆን የሚያስችለንን አቅማችንን ባልተቋረጠ ሁኔታ ወደ ላቀ ደረጃ እያሸጋገርን ዛሬም የአድዋ ጀግኖች ልጆች መሆናችንን በተግባር እያስመሰከርን እንቀጥላለን። አድዋ የመላ ጥቁር ህዝቦች ድል ቀን ነው። ኢትዮጵያ ምንጊዜም አሸናፊ ነች። አመሰግናለሁ።